ዜጎች ከመንግስት የሚያገኙትን አስተዳደራዊ አገልግሎቶች ተገማች፣ ምክንያታዊ በሆነ ግልጽ የሆነ ተጠያቂነት ባለበት መንገድ እንዲያገኙ የሚያስችሉ ህጎች፣ የዜጎችን የመደራጀት የመሰባሰብ መብት በተሻለ ሁኔታ ለማስከበር የሚረዱ ህጎች ናቸው የጸደቁት። ነገር ግን እነዚህ አብዛኞቹ የጸደቁት ህጎች ከምንከተለው ህገ መንግስታዊ ስርዓት የተነሳ የፌዴራልና የክልል ህግ የማውጣት ስልጣን የተከፋፈለ ስለሆነ አንዳንዶቹ ህጎች በፌዴራል ደረጃ ብቻ ተፈጻሚ የሆኑ ናቸው። ስለዚህ በሀገር አቀፍ ደረጃ ተግባራዊ እንዲሆኑ በክልሎችም ዜጎች ተመሳሳይ መብት፣ ተመሳሳይ ትሩፋት ማግኘት እንዲችሉ ክልሎችም ተቀራራቢ ህጎችን ማውጣት ይኖርባቸዋል። ክልሎች ከፍትህ ማሻሻያው በአግባቡ ተጠቃሚ እንዲሆኑ ከአካባቢያቸው ነባራዊ ሁኔታ ጋር አጣጥመው ማሻሻል ይኖርባቸዋል ብለዋል ዶክተር ጌዲዮን። ከዚያም ሲያልፍ በፌዴራል ደረጃ የታዩ ጉድለቶችን በመሙላት ጭምር ማሻሻል ስለሚችሉ የበለጠ ሙሉ ያደርጋቸዋልም ነው ያሉት። ከክልሎች በዋነኝነት የሚጠበቀው ነገር አንደኛ የክልሎቹን ነባራዊ ሁኔታ፣ በክልሉ ያለውን ህዝብ ፍላጎት፣ በክልሉ ያለውን ማህበራዊ ኢኮኖሚያዊ ሁኔታ በመረዳት እንዲሁም አጠቃላይ በሀገር አቀፍ ደረጃ በህገ መንግስቱም ዜጎች ያላቸውን መብቶች ሀገር አቀፍ አቅጣጫውንም ከግምት በማስገባት ሁለቱን ያጣጣመ የራሳቸው የህግ ማዕቀፍ ማዘጋጀት አለባቸው። የሚያዘጋጁትንም የህግ ማዕቀፍ ደግሞ ተግባራዊ ማድረግ ይጠበቅባቸዋል። በዚህ ረገድ አንዱ ክልል ከሌላው ክልል ጠንካራ ጎን፣ በጎ ተሞክሮ መማር ይኖርበታል። በፌዴራል ደረጃም ያሉ የተዘጋጁ የህግ ማዕቀፎች የራሳቸው ክፍተት፣ የራሳቸው ውሱንነት ሊኖርባቸው ስለሚችል ክልሎች ከዛ ልምድ በመማር የተሻለ ነገር አዘጋጅተው ተግባራዊ እንዲያደርጉ ይጠበቃል።